የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽንና የቤቶች ልማት አስተዳደር ቢሮ ሰራተኞች በአቃቂ ቃሊቲ ክፍለ ከተማ ወረዳ 2 የሚገኙ የአቅመ ደካማ ዜጎች ቤት እድሳት አከናውነዋል። የቤት እድሳት የተደረገላቸው ዜጎችም ከዚህ ቀደም የስቃይ ኑሮ ሲያሳልፉ እንደነበር ገልጸው ለተደረገላቸው መልካም ተግባር አመስግነዋል። ሁነተኛ ምን ኖሮ ኑሮ ኑሮ አይደለም እንግዲህኛ ሁነት ነው። ዛሬ ነው ከመውት የሚተነሳ ነው። ዝናቡን ስዘም መዘብሰፋ እየደቀነን በቃ ምን ኖሮ የነበረው ሁነት የስቃይ ኑሮ ነው። በኋላ ሽንት እንደዚህ በሽንት በላያችን ላይ ይሄደ ነው ስንኖር ነበረ። ዝናቡ በዝናብ ቁጥር ግድግዳው ወድቅብናል። በሌሊት በጣም ነው የምንሰጋ። ሽንት ቤት ከኋላ በኩል ጎርፍ ይሄዳል፣ በዚህ ጋም ይመጣል። በጣም ብዙ ጎርፍ አንዳንዴም ይገባል። በቃ እንደዚህ ነው የስቃይ ነው። ያው እንደምታዩት እንደዚህ አይነት ጭቃ ነው የሚኖረው። አሁን እግዚአብሔር ይመስገን በጣም ደስ ነው ያለን። እጅግ በጣም ብዙ ክረምት በመጣ ጊዜም ያው ጎርፍ እየገባብን እንደዛ ሆነን ነበር ያሳለፍነው። ያው በአብይ ዘመን ደግሞ ቢያንስ ብዙ ነገርን እያየን ያለ ነው። አንደኛ ቢያንስ ከሀገራችን አንጻር እንኳን ከአቃቂ ከአስፋልቱ አንጻር እንኳን መልካም ነገር ነው እያየን ያለ ነው። እዚያ አንጻር በጣም ነው የማመሰግነው። የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን ኃላፊ አቶ ጥላሁን ከበደ ኮርፖሬሽኑ በክረምት የበጎ ፈቃድ አገልግሎት ድጋፍ የሚሹ ዜጎችን ቤት የማደስ ተግባሩ ወደፊትም ተጠናክሮ ይቀጥላል ብለዋል። አቅመ ደካማ የሆኑ ወገኖቻችን፣ አካል ጉዳተኛ አረጋውያን የሆኑ ወገኖቻችን የመጠለያ ቤት ችግሮቻቸው እንዲፈቱ ቤቶቻቸውን አፍርሶ የመጠገን ስራዎችም በዚህ በክረምት በጎ ፈቃድ ተግባራት የሚከናወኑ ይሆናል። የእኛ የኢትዮጵያውያን የመረዳዳት የመደጋገፍ ባህላችን ያለው ከሌለው ጋር ተካፍሎ አብሮ የመኖር አኩሪ ባህላችን ልምዳችን ወደፊትም ተጠናክሮ መቀጠል ይኖርበታል። በዕለቱም በኮየፈጬ ፕሮጀክት 18 የጋራ መኖሪያ ቤቶች ዙሪያ በተከናወነ የችግኝ ተከላ መርሃ ግብር ላይ የተሳተፉ ሰራተኞች አካባቢው አረንጓዴና ለነዋሪዎች ምቹ እንዲሆን ለማድረግ የበኩላቸውን አስተዋጽኦ ማበረከታቸውን ተናግረው ችግኝ ከመትከል ባለፈ እንደሚንከባከቡም ገልጸዋል። ማህበረሰቡ ሲገባ ተፈጥሮ ተቀይሮ የተሻለ አየር የተሻለ ቦታ ሆኖ እንዲገኝ ትልቅ አስተዋጽኦ ማድረግ ስላለብን ይህንን ደግሞ ያው ተንከባክበንም እናሳድጋለን በሚል ሁኔታ እስካለን ድረስ የተሻለ ነገር ለማድረግ ብለን ነው አሁን ዛሬ ተከላውን እያደረግን ያለ ነው። የተወለደ ልጅ ማደግ አለበት። አትክልታችንም እንደዚያ ነው መሆን ያለበት እንጂ ተከልን አለቀ ማለት አይደለም። ውሃ የሚጠጣበት ነገር፣ ጥበቃ ከብቶች እንዳያገኙት የማድረግ ጉዳይ ደግሞ የሁሉም ሰው ነው። ከራሴ ጀምሮ የሁሉም ሰው ኃላፊነት ነው። ያለበለዚያ ዝም ብለን ተክለን ይሄን ማለት ነገ የዛሬ ዓመት አይገኝም። በኮየ ፈጭ ፕሮጀክት 18 የጋራ መኖሪያ ቤቶች ዙሪያ ከ4000 በላይ ችግኞች የተተከሉ ሲሆን 1000 ያህል የተለያዩ የፍራፍሬ ችግኞች ለአካባቢው አርሶ አደሮች ተበርክተዋል።